أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين القائل والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما የመጀመርያው ህግ በማህበራዊ ህይወታችን ስኬታማ ሆነን ዘንድ በህይወት ጉዟችን ላይ ውጤታማ ሆነን ዘንድ ከምንጠቅሳቸው ህጎች የመጀመርያው ነፃ ምሳ የለም ይላል። ግልጽ ነው? መንጀደ ወጀድ የለፋ ይሳካል ወመን ዘራ ሐሰድ የዘራ ያጭዳል ቁጭ ብሎ ከታች ሱቁን ከላይ ፎቁን ይባሉ አይደል? فاتبع سبب لو رول ተከትሎ መሄድ አለበት። ይሄ ታሪክ አንድ ንጉስ ከሙስሊሙ ነገስታት ውስጥ ይመስለኛል ጠቢባንን ሰበሰበ ምሁራን አንድ ትዛዝ አዘዛቸው እስኪ ተሰብሰቡና ለቀጣዩ ትውልድ ምን አስተላልፈውን ጥበባዊ ንግግር ጽፋችሁ አምጡልኝ አላችሁ ጥበባዊ ንግግር ለቀጣይ ትውልድ የሚተላለፍ ጠቢባን እሻሉና የዓለም ላይብራሪዎችን መድረሳዎችን አገላብጠው ጥበብ የተሞላበት አንድ ትልቅ መጽሐፍ ይዘው መጡለት ይሄ መጽሐፍ ንጉሱ አየው ወደደው አገላበጠው ግን ገርጹ ብዙ ነው ቀጣዩ ትውልድ ይሄን የማንበብ ጽናት ትግስት የለው አሳንሱት ወደ አንድ ወረቀት አላችሁ ይሄን መጽሐፍ ጨምቀን አንድ ወረቀት አው አላችሁ በጣም ከባድ ጠቢባን ተጠበቡ ሌት ተቀን ደከሙ ለአስጨራሽ ትግል አደረጉ ያን ሁሉ ሐሳብ ጨምቀው በአንድ ወረቀት ይዘው ወደ ንጉሱ መጡ ንጉሱ ወረቀቷን አያት ወደዳት አገላበጣት ግን አሁንም በስቷል አላችሁ ለቀጣዩ ትውልድ የሚተላለፍ ጥበባዊ መልእክት ፈልጋለሁ በአንድ መስመር አርጓት አላችሁ this is very difficult ትዛዝ ነው የበላይ ትዛዝ ነው ምን ይደረጋል ጠቢባን አሁንም ተጠበቡ አሰቡ ቆፈሩ ቆፈሩና መጨረሻ ላይ አንዲት መስመር ጽሑፍ ይዘው ወደ ንጉሱ በቃሉ እጁጋ ወረቀቷ ስትቀርብ አነበባት በጣም ሁሉ ወደዳት መልእክቷ ምን ተመስላችኋለች ነፃ ምሳ የለም ያለ ክፍያ ውጤት ያለ ያለ ልፋት ስኬት ይላል ያለ ድካም ምትፈልገው ላይ መድረስ የለም የትኛው የህይወት መስካት ዶክተር ራቲ በነቡልሲ ምን ይላሉ አንተ ይላሉ ከስምህ ፊት ላይ ከስምህ ላይ ሁለት ፊደል ለማስጨመር ዶክተር ዶክተር ስትጻፍ ዲአር ናታል ዲአር ዶት እቺናት ዶክተር አይደል እቺን ለማግኘት ይላሉ ወላጆች ካወጡልህ ስም ላይ ሁለት ፊደል ለመጨመር 22 አመት መድከም አለብህ ይላሉ ሃይ ስኩል ድረስ 12 አመት ዲግሪ ሲጨመር 4 አመት የደመራችሁልኝ ስንት መጣ 16 ማስተርን ሲጨመር 3 አመት ስንት ደረሰ 19 ፒኤችዲን ሲሰራ ሌላ 3 4 አመት ስንት መጣ ከዚህ ሁሉ ድካም በኋላ ሁለት ፊደል መጣ ፊት ላይ ተጨመረ ዶክተር ገሌ ይባላል ድካም አለው ለሁለት ፊደል ነጻም ሳይል ድካም አለው ይሄ ሎው የመጀመርያው ህግ በድካም ልክ በከፈልከው ልክ ነው ውጤት የምታመጣው ሙስሊምም ሁን ሙስሊምም ማቱ ህጎችን የተጠበቀ ይሳካል ታሪክ አንጸባርቆ የሚያወሳቸው ታላቁ የዚህ ኡማ ያይማርፊያ ኢማም البخاري رضي الله تعالى عنه امام البخاري سماچو علمن نايتوال سلرساچو يتتقسون ودسا كتابي لي لاسفربل غصو چاي بقاييم يلالو يرساچو مصحف كنتاني ستوت امام ابن حجر الاسقلاني بخاري امير المؤمنين في الحديث
የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አደራጅቶ በመጻፍ አሚር መሬ ተደረጉ ናቸው። የዚኡም ዲሽ የከፈትክ እንደሆነ አልመጅድ ላይ ሐዲስ ያወራና رواه البخاري ومسلم በየቤቱ ስማቸው ይናል። ይሄው ዛሬ ንሳቸውን ሐዲስ ጽፌ ብቅ ብያለሁ። ከሰማንያ ሁለት በላይ ዓሊሞች በርሳቸው ኪታብ ላይ ጃሚዑ ሰሂህ ላይ ትንታኔ ጽፈዋል። ብዙዎቻችን እናቀፈ ፈትሑል ባሪ የሚባለው የኢማም ኢብኑ ሐጀርን ኪታብ ብቻ ሊሆን ይችላል። በርካታ ዓሊሞች መጽሐፉን ጽፈውላቸው ተንትነውታል። ስረሳቸው አውርተዋል። እንዴት እዚህ ስኬት ላይ ደረሱ? ቡኻሪ እንዴው ቁጭ ብለው ወይስ ለምሳው ከፍለዋል? ኢማም አልቡኻሪ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ለመሰብሰብ ያሳለፉትን ውጣ ውረድ አንድ ሁለት ልትቀስላችሁ። በአስራ ስድስት ዓመታቸው ነበር ዒልም ፍለጋ ያወጡት። የነቢዩ ሰለላሁ ዐለይሂ ወሰለም ከእርሳቸው የተላለፉትን ትክክለኛ ዘገባዎችን አስፍረው ለትውልድ ለማስተላለፍ 16 ዓመታቸው ላይ ወጡ። በስራ ገቡ፣ ኢራቂን ገቡ፣ ያልገቡበት የለም ግብጽ ገቡ። ሐዲስ አለ ከተባለበት ሁሉ ደከሙ። አባታቸው እጅግ በጣም አብታም ነበር። የፋርስ ተወላጅ እኮ ናቸው፣ አረብም አይደለም። ግን ስኬት በዘር ነው እንዴ? እ ቢልጅዲ ላ ቢልጀዲ ኩሉ መጅዲ ፈሀል ጀዱን ቢላ ጅዲ ቢሙጅዲ ቢልጅድ በልፋት ነው። ላ ቢልጀድ በአያት አይደለም። ፈሀል ጀዱን ቢላ ጅዲ ቢሙጅዲ አያት ያለ ድካም ያዋጣሃል? የገሌ ዘር ነው ይብት ድካም ይፈልጋል። የማንም ሰው ልጅ ይሁን ታግለ ሰው መሆን ትችላል። መብቀያ የትም ይሁን ስኬት ላይ መድረስ ትችላል። ኢማም አልቡኻሪ አባታቸው አውርሷቸው የሄደ በርካታ ሚሊዮን ብር ነበር። ያንን ሐዲስን ለመፈለግ ባደረጉት ጉዞ ላይ ኢንቨስት አደረጉ። ከአንድ ሺህ ሸኾች ላይ ዒልምን ወስጃለሁ ይላል። ከስንት ላይ እሰቡት? ገና አስር ሸኽ ያላየነ ወጣቶች ያው ልብ እንድንለው ኢንሻአላህ ዘለናውን ፈቷ እየሰጠን ያለ ነው። በትላልቅ የኡማው ጉዳይ ላይ እየተናገረን ያለን ሰዎች ልብ እንድንለው ይገባል። ቡኻሪ ምን ይላሉ? ይህም ቡላ ብር ያ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በመፈለግ ላጠፋውታል። አንዴ ሰፈር ወጣው ሐዲስን ፍለጋ፣ በረሃ ላይ ያለው ዱር ላይ ምግብ ጨረሰ። ምን ልብላ? ቅጠላ ቅጠል እያነሳው መብላት ጀመርኩ። እንደምንም ቅጠል ሶስት ቀን በልቼ በጣም አደጋ ላይ ልወድቅ ስል አላህ ማላቀው ግለሰብ ላከና ያ ግለሰብ መጥቶ በፖርሳ ብር አስታቅፎኛል ይላል። ከዛ ምን አለኝ? ለራስ ተጠቀም አንተ፣ ጥሎኝ ሄደ። ቅጠል በልተዋል። ኢማም አልቡኻሪ የሆድ በሽታ ያማቸው ነበር። ዶክተሮቹ ጋር ሲሄዱ የሚሏቸው ምንድን ነው? ተው ቅጠል መብላትህን አቁም፣ የሆድ ድርቀት እያመጣ እያመመ ነው ይባሉ ነው። ደክመዋል። ለዚህ ሐዲስ ሌላ ጊዜ ሐዲስን ፍለጋ ላይ ለምግብ ብር ያጣሉ። ያለቻቸውን ብቸኛ ልብስ ይሸጧል። ታዲያ ሐዲስ ለመቅራት የት ይሄዱ? ቤታቸውን ልብስ አድርገው ቁጭ አሉ በቢጃማቸው። ጓደኞቻቸው ከሐዲሱ ማዕድ ሲርቁ በጣም ደነገጡ። ቡኻሪ ምን ነካቸው? ሁለተኛ ቀን ቀሩ። እንዲህ የሐዲስ ፍቅር ያለው ሸኻችን የተለ በመጨረሻ ምን አደረጉ? ወደ ቤት እሳቸውን ፍለጋ ሲሄዱ ኢማም አልቡኻሪ በቢጃማቸው ቤት ላይ ቁጭ ብለው ምንም ይለብሱት አልነበራቸው። ተከፍሏል ወንድሜ። ሐዲስ ዝም ብሎ አይደለም አላህ ስማቸውን ጣራ ያደረሰ። ሌላ ጊዜ ምን ገጠማቸው መሰላችሁ? ከአባታቸው የወረሱትን ሰፊ ብር ይዘው 1000 ዲናር ይላሉ፣ የወርቅ ሳንቲም በዚህ ዘመን ከሚሊዮኖች በላይ 1000 ዲናር ይዤ በመርከብ ጉዞ አደረግኩ ይላል። አንዴ በመርከብ፣ ሌላ ጊዜ በግመል፣ ሌላ ጊዜ በፈረስ ሲያጡ በእግር ነበር ሐዲስን ፍለጋ ከአገር አገር የሚዞሩት። መርከብ ላይ ወጣው ሐዲስን ፍለጋ እየተጓዝኩ ከመርከበኞቹ ጋር ከአንዱ ጋር ተቀማምጬ ማውራት ጀመር። ደስ አለኝና ተግባባን።
የድሮ ጓደኛ ስኪመስሉ ድረስ ከቡኻሪ ጋር ያግለሰ ማውራት ጀመረ። በሂደት ኢማም አልቡኻሪ ምናሉት ታው ጀጋ ያስኩት 1000 ዲናር አለኝ አሉ። ሰውዩ ይሄን ብር ሰምቶ ያዘ ደነገጠ። አለ እንዴ? አዎ አለ እንዴ? አዎ በቃ ሰውዩ ጥሩ ሰው አለ። ይችን ብር እጁ ጋር ሚከትበት ማንሰላሰል ጀመረ። በጠዋት ተነሳና 1000 ዲርሃም የወሰደ ማን ነው ብሎ ረቅቻውን ለቅሶውን ቀጠለ። 1000 ዲናር ከፖርሳ አውጥቶ የወሰደብኛል መርከበኛው ይፈተሽልኛል። ይሄ ብር ማን ነው? ይሄ ቡኻሪ ነው ረዲላህ። ግን በዚህ መልኩ ሊያገኝ ነው። በጣም ሲረብሻቸው የመርከቡ ባለቤቶች ወጡና ተሳፋሪውን ሁሉ መፈተሽ ጀመሩ። ያኔ ወደ ቡኻሪ ሊመጡ ነው። ኢማም አልቡኻሪ ምን አደረጉ? ይሄን ሳንቲ ያዙና ወንዝ ውስጥ ጨመሩ። سبحان الله يتكفلون كفية سمعت شو مدفعت يلبتهم صحيح حديث يا ماستر الف شرطه صحيح مبالو حديث بيقوني يعني من النبي اولها الصحيح وهو ما اتصل اسناده لم يشد او يعل مسفرته كويه اوريم دغمو وانا مسفرته يرويه عدل ضابط عن مثله معتمد في ضبطه ونقله اوريو حديث لي authentic ይባልን sahih ይባልን criteria ከሁለተኛው መስፈርት ውስጥ አንዱ ያወራው ሰው ማን ነው የሚባል አድሉን ዳቢቱን አዳላህ በሐዲስ ቋንቋ በጣም personality የጸዳ ሰው በጣም ታማኝ ሰው ዋሽቶ ማያቅ ሰው ማህበረሰቡ በመጥፎ ማያቀው ሰው ማንነት እኮ ይመዘናል ሐዲስ ብጠራቀዋል ዝም ብሎ sahih ይባላል ከባድ እኮ አይ እሱ እንኳን የሆነ ጊዜ ሲዋሽት አይቷል ከተባለ ይወርዳል ዘይ የዘገባው ደረጃ ሙተሰሉ ሰነድም ቢሆን ቡኻሪ ሐዲስ ዘጋቢ ናቸው ፐርሰናሊቲ መጠበቅ አለበት በደግ አረጋውና ወንዙ ሲጨምር ሲፈተሽ የለም አንተ የተኛ ሰው ልትረብሽ ነው ብለው ያን ግለሰብ ወቅሰው የመርከቡ ባለቤቶች አስቀመጡት ከዛ ይሰው ይብሩ ባለመገኘቱ ተናደደ ወደ ኢማም አልቡኻሪ ጠጋለ። ሀ? ጠጋላቸውና ብሩን ይታርገው ነው አላቸው። ይጣልከው ሲፈተሽ የተገባ ነው። እንዴት ያለ ፈታታው? ኢማም አልቡኻሪ ምን አሉት? አይ ያንተ አካሄድ አላማረኝ። እኔ ደግሞ የሐዲስ ዘጋቢ ነኝ ስሜ መጥፋት የለበትም። የነብዩን ሐዲስ ለማስተላለፍ ታማኙኝ መገኘት አለብኝ ብሩ ይቅርብኝ 1000 ዲናሩን ወንዝ ውስጥ ጨመርኩት አለ አበደ ሰው 1000 ዲናር አለ አው እዚህን ያህል ከፍለው ነበር ነፃ ምሳ አልነበረም የተመገቡት ይህን ሐዲስ ዓለም ላይ ዞሮ ከሰበሰቡ በኋላ ለ16 ዓመት ቁጭ ብለው ቡኻሪ የተባለውን ትልቅ የሐዲስ ሰነድ ማዘጋጀት ጀመሩ። እኔ ያስተዋወስኩትን ሐዲስ ለመጻፍ ከንቅልፌ በአንድ ሌሊት ውስጥ ወደ 20 ጊዜ ነቃለሁ። እስኪ ልጅ ረብሾ ሁለቴ ነቃ ቀን ደብሮ ነው ከባድ ነው ከንቅልፍ ሁለቴ ሶስቴ ካቋረጡ ሞባይል ጮ ከባድ 20 ጊዜ ደግሞ እንደኛ እንዲህ መብራት እኮ አይደለም ይባላል ተነስተው ጠዋፍ አብርተው ግልዘ ነው መዳቸውን ይዘው ብራና ላይ ጽፈው እንደገና ጥፍተው ቆንም ይተኛል በጣም ደክመዋል ነፃ ምሳል ተመገቡ والله ይላሉ እኔ አንድን ሐዲስ ትክክለኝነቱን በራሴ መዝኜ ካሰፈርኩት በኋላ አላህን እስቲኻራ እየሰገድኩ አማክረዋለሁ ይላሉ ይሄ ዛሬ ምን ቀራው ሐዲስ እስቲኻራ የተሰገደበት ምን አደረጉ መጨረሻ ከ600 ሺህ ሐዲስ ውስጥ ቤስት የሚባሉትን ጨምቀው አውጥተው ወደ 7000 አካባቢ ሰሂህ አልቡኻሪ ናዘጋጁት ስማቸው ዓለም ላይ ናኝ አላህም ስራቸውን ወደደ ተቀባይነት መጽሐፋቸው አላህ ሰጠ አልቡኻሪ ሰነድ ከተባለ መቆም አሰሁ አልኪታብ بعد الكتاب الى الذهب ከቁርአን በኋላ ትክክለኛው ምንጭ የኢስላም ምንጭ ማን ነው? ሰሂህ አልቡኻሪ የኢስላም
ትክክለኛ ሶርስ የሚባለው ከቁርአን በኋላ ሰሂህ አልቡኻሪ ወደ ፍጻሜያቸው ላይ ኢማም አብዱል ዋሂድ ኢብኑ አደም ምን ይላል እኔ ቡኻሪ ሊሞቱ አካባቢ ይላል አላህ እንዴት እንዳላቃቸው እንድታዩ ለከፈሉት ዋጋ እንዴት ቦታ እንደሰጣቸው ኢማም አልቡኻሪ ሊሞቱ አካባቢ በህልሜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና ራአይቱ ሙሐመደን ወህዝባህ አለ ነብዩንና ባልደረቦቻቸውን የሆነ ስፍራ ቆሞ አየዋቸው ይላል ኢማም አብዱል ዋሂድ فقلت يا رسول الله انت يا الله ملكتنيا بيسلامتا ستواچو سلامتا ملسولي من يادرغاچو نو انخواچو قالوا ننتظر محمد بن ادريس البخاري علي بخاري ني يتبقن نو علي بخاري موتو سيكبروا نبي محمد صلى الله عليه وسلم نا صحابوچون كايو بت بوتا نبر يتكبروا تينا الله تلك اقبابل ارغلاچو قبراچو وسط يسفروا سو ከቀብራቸው የሚወጣ ሚስክ መሽተት ጀመረ ይሰፈሩ ሰው እዚያ አካባቢ ምንድን ነው ሽታው ማይቆም ፍለጋ ሲመጡ ሚስኩ የሚወጣው ከየት ነበር ከኢማም አልቡኻሪ ረዲየላሁ ተዓላ ቋሚ ህግ ነው ህግ የመጀመርያው ህግ ነፃ ምሳ የለም በትምርት ስኬታማ በህይወት ስኬታማ በንግድ ስኬታማ በጉዞ ስኬታማ ተሆን ዘንድ ምን ያስፈልጋል ድካም ልፋት ትግል ይፈልጋል ቁጭ ብለን አንንም ከሰማይ ፎርታ ኬክ የሚወርድለት ሰርተ ለፍተህ የምታመጣው ይሄ ቡኻሪ ኢማም አልቡኻሪ ኢማም ሙስሊም ናቸው ሙስሊም ላልሆነ ኤድሰን ሁላችሁ ታውቁታላችሁ ቶማስ ኤድሰን ኤሌክትሪክ መብራት ሲነሳ የፈበረከው ግለሰብ ኤድሰን ሰነፍ ተማሪ ተብሎ ነበር ከትምህርት ቤት የተባረረ ሙስሊም አይደለም ተጋ ምድር ላይ ፈጠራዎችን ፈጥሮ ለማለፍ ለፍና ከ18 እስከ 20 ሰዓት በቀን ውስጥ ላቦራቶሪ ውስጥ ያሳልፍና ከአንድ ሺ ሙከራ በኋላ የኤሌክትሪክ መብራትን ለሰው ልጆች አበረከተ ከአንድ ሺ ሙከራ በኋላ ይሄን ይሞክሯል ሲስተም አይሰራም ይሄኛው ኮምፖዚሽን አይሰራም ከአንድ ሺ ሙከራ በኋላ ሰዎቹ ጠየቁት ይሄን ድሽ ሙከራ ቆ ከሰራሉ ጥቅሙ ምንድነው አሉ አይ መብራት የማይሰራበት አንድ ሺ መንገዶች እንዳለ ተመረየበታለው አላቸው ኤሌክትሪክ መብራትን ከፈጠረ በኋላ የ3.5 ሚሊዮን ዶላር ኢንቨስትመንት ተሰጥቶት በመንግስት የተለያየ ሙከራዎችን አድርጎ ከ50 ሺ ልብ በሉ ከ50 አይደል ከ50 ሺ ሙከራ በኋላ ሶስት ለሰው ልጅ የሚጠቅሙ መሰረታዊ ነገሮችን አበረከተ ባቡር ሐዲድ ላይ የሚገጠም አመላካሽ ጠቋሚ መሳሪያ ሰርጓጅ መርከቦች ላይ የሚሰሩ መብራቶች የመኪና ባትሪ መመስረት ቻለ ላብራቶሪውስ በጣም ድፍት ብለው የሚያዩት ወገኖቹ ኤድሰን መቼ ነው ረፍት የምትወስደው አጀናዛ ወደ ቀብር ሲሄድ ነው አለ ያለ ልፋት ውጤት የለም ምድራዊ ስኬት አኺራዊ ስኬት ምንን ይጠይቃል ድካምን ይፈልጋል አላህ እኮ ጀነት ላይ በሰራ እኮ ነው የሚሰጠው جزاءن بما كنتم تعملون نوكم له የልፋት ውጤት እሱን ابن القيم ازي قال فرق ترغال جنت ይገባው በረህመት ነው ይላል የጀነት ደረጃዎች ግን በሰራ ደረጃ እንደ ልፋት ነው شارلي تشابلي تواقي كلينيان يا والحكمة ضالة المؤمن تباب يتأفى يا مؤمن نبرتنا لازانو سماتشون زي ما نسا يتنبو تاكا قينيان نبرتنا يلال نبي محمد صلى الله عليه وسلم شارلي تواقي كوميديا لمهن بأند لليتوست ياستاووسكو تنقلد لمساف بأند لليتوست هاك زي نسال لي الجاري دي ما بالبخاريكم لفتوا لسو نصام سايله نصام